እሺ አቶ ኤርሚያስ ፈቃደኛ ሆነው ለዩቲዩብ ይሄን ቃለ መጠይቅ ለማድረግ ፈቃደኛ ስለሆን ከልብ እናመሰግናለን። የዛሬውን የመጀመሪያው ማለት ይቻላል መሰለኝ የአብይ አድሚኒስትሬሽን ከመጣ ወዲህ እንዴት አገኘው? እስኪ ከዛን ጀምር። አዎ በጣም አመሰግናለሁ። ዩቲዩብ የዘወትር ደንበኛ ነኝ። በተለይ እንደዚህ አይነት ስብሰባዎች ሲኖሩ እንዳልከው የመጀመሪያው ነው። ትንሽ ያስደነግጣል። የወጣውንም ህዝብ ታየው፣ ተቃውሞውን፣ እልሁን፣ ንዴቱን ስታይ ለውጡ በአንድ አመት ውስጥ እዚህ ደረጃ ይደርስ ነበር ወይ ብለ እንድትጠይቅ የሚያደርግ ነው። በዛኛውም ወገን የነበሩ ሰዎች ቁጥራቸውን እጅግ አናሳ ሆኖ በተለይ ጠቅላይ ሚኒስትሩ ባለፈው አመት እዚህ ሰሜን አሜሪካ መጥተው ያዩትን የግዝፈት ቁጥር አይተህ ለተቃውሞ የወጣውና ሊደግፋቸው የወጣውን ልዩነቱን ደግሞ እዚህ ኤምባሲ አጠገብ ሆነ ስታየው ትንሽ ያስደነግጣል። ግን ፋክት እውነቶቹ ስላሉ ነው። እነዛ እውነቶች ነው ህዝቡን ገንፍሎ ያወጡት። ምናልባት በዝርዝር እነዛን እውነቶች ልናነሳቸው እንችላለን። መልካም። ይህንን ስብሰባ ደግሞ በመሪነት የጠራው ባለሳሳት የባላደራስ በዲያስፖራ በዲሲ አካባቢ ያለው የድጋፍ አካል ነው። አንተ ደግሞ ያው እንደሚታወቀው በኤስኤፍኤንኤ በነበረው በአትላንታ ፕሮግራም ላይ በዲያስፖራ የምክትል ጸሐፊ የምክትል ሰብሳቢ ሆነ ተሾመሃል እና እንዴት ነበረ? ሌሎችስ የተካተቱት ይህንን ፕሮግራም ዛሬ ለዚህ ለማድረስ የተካተቱት ሌሎች ኦርጋናይዜሽኖች እነማን ናቸው? በዋናነት እንዳልከው ባልደራስ ነው ይሄንን ነገር የጠራው ምክር ቤቱ። ሌሎችም ድርጅቶች፣ የሚዲያ ተቋማት እንደ አብን የሚባለው አማራ ብሔራዊ ንቅናቄም ተሳትፈዋል። የሀፓ ሰዎችም ተሳትፈዋል። ሌሎች ድርጅቶችም ተሳትፈዋል። በዋናነት ግን የማስተባበሩን ስራ የሰራ ነው እኛ የባልደራስ ኮሚቴ ነን። ቅድም ወደ አነሳህልኝ ለመሄድ የኳሱ ላይ በውጭ የምንገኝ አመራሮች ለምን ተመረጠ የሚለው ሰፊ ጥያቄ ስለሆነ እሷንም ዳስሻት ብሄድ ደስ ይለኛል። የኢትዮጵያ ሕዝብ በእውነት እኔ ዛሬ ያመላከተኝ ነገር እውነተኛ ነገር ሲመጣ ይደግፋል፣ ልክ ያልሆነ ነገር ሲሆን ደግሞ ይቃወማል። እና ዛሬ ያመላከተው ልክ ያልሆነ ነገሮች መሆናቸውን ያሳየበት ነው። የህሊና እስረኞች ታስረዋል፣ የፖለቲካ እስረኞች ታስረዋል። እነዚህ ልክ አይደሉም ነው። ወደ ምርጫው ስንመጣ ከዚህ ጋር ስለሚተሳሰር ነው ወደኋላ የሄድኩት። እንደምታውቀው የአዲስ አበባ ባላደራ ከተመሰረተ ጥቂት ወራት በኋላ ጠቅላይ ሚኒስትሩ ዶክተር አብይ ግልጽ ጦርነት እናውጃለን የሚል ነገር አንስተው ነበር። ከዛች ከንግግራቸው በኋላ ተከታታይ የሆነ ስብሰባዎች እንዳይካሄዱ፣ መግለጫዎች እንዳይሰጡ፣ የተለያየ ኃይሎች በመግለጫ ላይ የገቡ ባለፈው ሳምንት የሆነውን ታስታውሳለህ። የተደራጁ ወጣቶች፣ ኦህዴድ መራሽ ወጣቶች ገብተው ሲረብሹ ነበር። የስለት ነገሮች ይዘው ነበር። ለጊዜው ለህዝብ ማንገልጻቸው ነገሮችን በእጃቸው ይዘው ነበር። ይሄ አደገኛ ስለሆነ ነው ማንገልጸው እና ይሄ ነገር አገር ቤት ያለውን የባላደራ ምክር ቤቱን ለማፍረስና ለማሰር እንቅስቃሴ እየተካሄደ ስለሆነ ያ ነገር አገር ቤት ከቆመና እንትን ካለ ወደ ውጭ ያለውን እንቅስቃሴ በፍጥነት ለማስቀጠል በማሰብ ነው የተዘጋጀው። ይሄ አንደኛው ነው። ሁለተኛ የኛ የአዲስ አበባ ባላደራ ምክር ቤት አባላት በውጭ የሚኖረውን ኢትዮጵያዊ እንደ ዋነኛ ኃይል ነው የምናየው፣ እንደ ደጋፊ አይደለም የምናየው። ይሄ ዋነኛ ኃይል በኢኮኖሚ ያለው፣ በዲሞክራሲ ከዚህ በፊትም በመጡ የስርዓት ለውጦች ላይ ከፍተኛ ተሳትፎ ስለዋለው ይህንን ዋነኛ ኃይል ማደራጀትም አስፈላጊ ነው ብለን ስላመንን በእነዚህ ሁለት ምክንያቶች ነው እንዲኖር የታሰበው። እና ቅድም ወደ ጠየቀኝ ስመለስ ሌሎች ድርጅቶችም ተሳትፈዋል፣ ግን በዋናነት ባልደራስ ያስተባበረው ነው። ከህዝብ የሚነሱ አንድ ሁለት ጎላ ያሉ ጥያቄዎች አሉ። አንዱ እነሱን ላንሳልህ። አንደኛው ከዚህም ዛሬ በተቃራኒ በኩል ከነበረው ጎራም ሲነሳ እንደ መፈክር ሰምቼዋለሁ። ባልደራስ የህገ ወጥ ድርጅት ነው፣ መፍረስ አለበት የሚሉ ነገሮች ነበር። ያንን የሚሉበት አይ ቲንክ መንደርደሪያቸው እስከ ዛሬ ስንሰማቸው ከነበሩት በህገ ወጥ መልኩ የተቋቋመ ራሱን የባላደራ ምክር ቤት ብሎ የሰየመ ስለሆነ ሳይመረጥ ራሱን ባላደራ ብሎ የሾመ ከዛ መሰረት አድርጎ ይመስለኛል። እና ያንን እንዴት ታየዋለህ? አንደኛ እሱን እንና እከተላለሁ። ሲጀመር ህገወጡ የአዲስ አበባ አስተዳደር ነው ህገወጡ። ምክንያቱም ህገወጥ የሚያደርገው የአንድ የምርጫ ዘመን 5 ዓመት ነው እንደምታውቀው። 5 ዓመቱን ጨርሶ የአቶ ታከለ ኡማ አስተዳደር 6ኛ ዓመት በህገወጥ መልኩ
ያውም ፓርላማ ሄደው አዋጅ ቀይረው የአዲስ አበባ ምክር ቤት አዋጅ ወይም ቻፕተሩ ቻርተር የሚባለው እንደምታቀው ሊቀ ፕሬዝዳንትና ምክትል ፕሬዝዳንት ወይም ከንቲባና ምክትል ከንቲባው ከምክር ቤቱ ይመረጣሉ ነበር የሚለው አፈጉባኤውን ጨምሮ። ነገር ግን እነሱ በተለይ ኦህዴድ የበላይነቱን ለማረጋገጥ ምርጫ ከተካሄደ ሌላ ኃይል መጥቶ ያሸንፈናል የሚል ፍራቻ ስላላቸው ፓርላማ ሄደው የአዲስ አበባ አስተዳደር በህገወጥ መንገድ ምክትል ከንቲባ ከሌላ ቦታ ያመጡበት ነው። ስለዚህ ህገወጥ የሆነው የአዲስ አበባ ምክር ቤት ነው እንጂ ባላደራው አይደለም። አንድ እሱ ነው። ሁለተኛ ይሄ ህገወጥ ምክር ቤት የተሰጠውን የአንድ ዓመት እድሜም ጨርሶ አሁን እኮ ባለቀበት ሁኔታ ነው እየሰራም ያለው። ስለዚህ ህገወጥነት ከነሱ ጋር ነው። ሌላ ግን ክሊር መሆን ያለበት ጥያቄ ባላደራ፣ የአዲስ አበባ ባላደራ ማለት ባለፈው ጊዜ እንደምታውቀው ከአስር ሺዎች በላይ ወጥተው የአዲስ አበባ ሰዎች ጥያቄ አንስተው ነበር። አራት መሰረታዊ ጥያቄዎች። ጥያቄዎቹን ወደ መዘርዘር አልገባም። ባላደራ የሚባለው ለነዛ የህዝብ ጥያቄዎች አደራ የቆመ ማለት ነው። ህጋዊ ፕሮሰሱን ጀምሯል። የሞራል የበላይነት አለው። የህዝቡን ጥያቄዎች አሉ። እንግዲህ እነዚህን ጥያቄዎች ምናያቸው? የመጀመሪያው ጥያቄ በአዲስ አበባ ልዩ ጥቅም መኖር የለበትም፣ ልዩ ጥቅም ይዞ የሚመጣ የፖለቲካ ፓርቲ እንዳይመረጥ እናደርጋለን የሚል መንግስታዊ ያልሆነ ድርጅት ነው እንጂ የፖለቲካ ፓርቲ አይደለም። ስለዚህ የህግ ጉዳይ ወደ ህግ ፕሮሰስ ሄዷል። እነሱ ናቸው መጨረስ ያለባቸው። ቀርቧል የህግ ጉዳይ። ከሞራል አኳያ ጥያቄ የሚነሳበት አይደለም። ከጥያቄ አኳያ ግን እነዛን አራት ጥያቄዎች ባላደራ የሆነበት ምክር ቤት ነው ይሄ ምክር ቤት። እዚሁ ላይ ሁለተኛ ጥያቄ እንዳለ ሆኖ እዚሁ ተከታይ አንድ ጥያቄ ልጠይቅ። የአዲስ አበባ የልዩ ጥቅም ባለቤት አይደለችም ይሄ መፈክሩም ላይ ዛሬ ሲባል የነበረ ነው። ይሄ ግን በህገ መንግስት አዲስ አበባ ኦሮሚያ በአዲስ አበባ ላይ ጥቅም እንዳላት ግን ጥቅሙ ምን እንደሆነ ባይዘረዝርም ጥቅም እንዳላት ግን የተቀመጠ ነገር ነው። እያልክ ያለኸው ህገ መንግስቱን የሚጻረር ነገር አይደለም እንዴ? ያው ህገ መንግስቱ እኮ ማለት የስታሊን ህገ መንግስት የኢህአዴግ ፕሮግራም እኮ ነው። ህገ መንግስቱ የኢህአዴግ የህወሓት ፕሮግራም ነው ይሄ ፕሮግራም። ስለዚህ ህገ መንግስቱንማ እየተቃወምን ነው። ህገ መንግስቱ ልክ አይደለም፣ ህገ መንግስቱ የአፓርታይድ ስርዓት የስታሊናዊ ስርዓት ነው። ይሄ ብቻ አይደለም፣ እኛ ብቻ አይደለም እያልን ያለነው በህገ መንግስቱ እኮ ከ20 ሚሊዮን በላይ የሚሆነው የአማራ ብሔረሰብ ተወላጅ አልተሳተፍንበትም፣ ይሄ ህገ መንግስት ይቀየር የሚል ጥያቄ እኮ እያነሳ ነው። ወደ ዋናው ነጥብ ስንመጣ አንቀጽ 49 ላይ በህገ መንግስቱ የሰፈረ ሶስት መሰረታዊ ነጥቦች አሉ። ከነሱ ውስጥ አንደኛው ነጥብ ልዩ ጥቅም የአዲስ አበባ በኦሮሚያ ዙሪያ ስለምትገኝ ልዩ ጥቅም ታገኛለች ይላል። እሱ ህገ መንግስቱ ያ ያ ልክ ነው። አዎ ኢትዮጵያ ላይ አሁን መሬት ላይ ያለው ህገ መንግስት እንዳልከው ምንም ሙሉ ህዝቦች ተሳትፈውበት ያልተሳተፉበት ህገ መንግስት ነው ብንልም አሁን ኢትዮጵያ ላይ ያለው ህገ መንግስት ግን እሱ ነው። አዎ ወደ ዝርዝሩ ልመጣ ነው። ኢቭን ህገ መንግስቱ እንኳን ተግባራዊ ቢሆን ልዩ ጥቅም ማለት ምን ማለት ነው የሚለውን ነገር ራሱ በደንብ መዘርዘር ያስፈልጋል። ይኸው 20 ስንት ዓመት ሆነው ህገ መንግስቱ ከወጣ? 24 23 ዓመት አይደል? 24 23 ዓመት ሲወጣ አንቀጽ 49 ንዑስ አንቀጽ 3 በልዩ ጥቅሙ በህግ ይዘረዘራል ይላል። በህግ ይወጣል ለብቻው ይላል። 20 ምናምን ዓመት ለብቻው በህግ አልወጣም። ለምንድን ነው በህግ ለብቻ ያልወጣው? ምክንያቱም የልዩ ጥቅም እድገት ከጊዜው ጋር እየያደ ነው የሚሄደው። አሁን እነሱ እንደሚሉት የውሃ የቆሻሻ የምናምን ጉዳይ አይደለም። አሁን እኮ መጥተው ጠቅለው የባለቤትነት ጥያቄ ሁሉ እስከ ማንሳት ነው። አዲስ አበባ የኦሮሚያ ባለቤት ናት እስከ ማለት የሄደ ነው። ስለዚህ ልዩ ጥቅም የሚባለው ራሱ ዲፋይን አልሆነም፣ አልተተረጎመ። ሀያ ምናምን ዓመት በህገ መንግስቱ የተቀመጠው እሱም ሆኖ ግን ልዩ ጥቅም ማለት ለአንደኛው ልዩ ጥቅም መስጠት ለአንደኛው አለመስጠት ማለት ስለሆነ ሁለት ዜጋ የሚፈጥርበት ነገር ነው። ይሄ ደግሞ ልክ አይደለም ነው። ቅድም ያልከው እኮ በተቃራኒ የነበሩ ሰዎች ትንሽ ቆይተው አዲስ አበባ የሁላችንም ናት የሚል መፈክር ሲያሰሙ ነበረ። የጠቅላይ ሚኒስትሩን እንደግፋለን ብለው የወጡት እኔ በጣም ነው ደስ ያለኝ። አዲስ አበባ የሁላችንም ናት ካሉ እንደውም እኔ ጋብዣቸዋለሁ፣ ኑና አብረን የአዲስ አበባ የሁላችንም ናት እንበል ብለናል። አዲስ አበባ የሁሉም ከሆነች ልዩ ጥቅም የሚባል ነገር የለም ማለት ነው። ስለዚህ ከዛ አንጻር ነው ማየት ያለብን። እንቀጥልና ቅድም እንዳልኩ ሁለት ጥያቄ አለ ብዬ ነበረ። ሁለተኛው ጥያቄ ሞር አንተ ጋር ዳይሬክትሊ የተያያዘ ነው። እሱ ደግሞ አንተ አሁን የባልደራሱ ምክትል ጸሐፊ ሆነሃል እና አንተ ነዋሪነትህ ደግሞ በዚህ በአሜሪካ በዋሽንግተን ዲሲ አካባቢ ነው እና እንዴት ነው አንተ አሜሪካ ላይ ቁጭ ብለህ ዋሽንግተን ዲሲ ላይ ሆነ ለአዲስ አበባ በማትኖርበት ከተማ
የምክትል ጸሐፊ የምትሆነው የባልደራስ ሚል ቀደም ያነሳውልን ዘነጋው ማለት ነው። የውጪ አደረጃጀት መፈጠር የተፈለገበት መሰረታዊ ምክንያት አገር ቤት ውስጥ የሚያሰራ ኢንቫይሮንመንት ስለሌለ ነው። ኦኬ። አገር ቤት የሚያሰራ ቢሆንማ እዚህ ያለው ኃይል ሁለት ነገሮች ቀድም አንስቼላለሁ። ውጪ ያለው ኢትዮጵያ ዋንኛ ኃይል ነው ብያለሁ። እኛ እንደ ደጋፊም አይደለም እንቆጥረው። በሰሜን አሜሪካም በአውሮፓም ሚኖሮ በሌሎች ሀገሮችም ሚኖሮ ኢትዮጵያዊ ዋንኛ የኢትዮጵያ ለዲሞክራሲ ለልማት ኃይል ነው። አንድ ምሳሌ ቀደም ለሌሎች ሚዲያ ያነሳሁት አለ። ኢትዮጵያ ከውጪ ንግድ የምታገኘው ገንዘብ ወደ 3.8 ቢሊዮን ዶላር ነው። ውጪ ያለው ኢትዮጵያዊ የሚያስገባው ገንዘብ ሪሚታንስ የሚባለው ወደ 4 ቢሊዮን ብር በላይ ነው። ስለዚህ በኢኮኖሚ አንጻር ስታወዳድረው ኢትዮጵያ ወደ ውጪ ከምታወጣው በላይ ዳያስፖራው ወደ አገር ቤት የሚያስገባው ገንዘብ ይበልጣል። ይሄ አንዱ ዋንኛ የኢኮኖሚ ኃይል መሆኑን የምታይበት ነው። ሌሎች የዲሞክራሲ ጥያቄዎች ከዚህ በፊት እናንተ ምዘግቧቸው ሰላማዊ ሰልፎች የተለያዩ ነገሮች ላይም ዋንኛ ኃይል ነው የነበረው። ስለዚህ ይሄንን ኃይል ማሰባሰብ ጠቃሚ ነው። አንድ ሁለተኛውና ዋናው ጉዳይ ግን አሁን ባልደራሱን የአብይ አስተዳደር የኦህዴድ አስተዳደር እንደ ጠላት ቆጥሮ ሰብስቦ ያሰረ ስለሆነ ኤልያስ ታስሯል፣ ጻፊው ታስሯል፣ እንደምታቀው ህዝብ ግንኙነቱ ታስሯል፣ ሌሎች አመራሮች ታስሯል። ነገ ከነጎዳ ሌሎቹንም ሰብስበው ያስሯቸዋል። ስለዚህ አገር ቤት መንቀሳቀስ የማይቻልበት ሁኔታ ይፈጠራል። አዲስ አበባ መንቀሳቀስ የማይቻልበት አገር ቤት መንቀሳቀስ የማይቻልበት ሁኔታ ከተፈጠረ እንደ ቅንጅት ተሰብስበው ሲታሰሩ ሁሉ ነገር እንዳይቆም በውጭ ያለውን ኃይል ዛሬ እንዳደረግነው የምናስተባብርበት የምናደራጅበት ሁኔታ እንፈጥራለን። ስለዚህ በሰሜን አሜሪካ ማደረጃጀት ይኖረናል። በቅርብ ቀን ወደ አውሮፓ ሄዳለሁ። አውሮፓ ላይ አደረጃጀት ይኖረናል። ሌሎች አፍሪካ ሀገሮች ላይ ማደረጃጀት ይኖረናል። ውጭ ላይ ያለውን ጉልበት ለማጠናከር የተደራጀ አደረጃጀት ነው። ሌሎች ድርጅቶችም እኮ የውጭ ኃይል ግንኙነት የሚል አላቸው። ስለዚህ በምክትል ደረጃ በዋናነት ያደረግነው አገር ቤት ውስጥ ያለው ትሬት ስጋት የማሰር የመግደል ስጋቶች ስላሉ እሱን ለመቀነስ በማሰብ የተዘጋጀ ነው። እንደዛ ነው ለምችለው። እሺ ኤርሚያስ፣ በእውነት ጊዜን ወስደህ በዚህ በሙቀት እዚህ ቦታ ላይ ቆመህ ኢንተርቪውን ስለሰጠን ከልብ እናመሰግናለን። እኔም ኢትዮ ቲዩብን ዘወትር አመሰግናለሁ። በርቱ። ሌላ ጊዜ በሰፊው ቃለ መጠይቅ ማድረግ እንችላለን። ለዚህ ቃል ገባለሁ።